የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ ጋብዘናል። አብራችሁን ቆዩ። የአማራ ፋኖና ሚሊሻ የአማጺውን መሽግ ሰብረዋል። ቡድኑ ጥሎት የፈረጠጠ ታንክ ማርከዋል። አማጺው አደርቃይን ዘርፎ ባዶ እንዳስቀራት ተገልጿል። ቡድኑ የዘረፋቸውን በተሳቢ ጭኖ እያሸሸ ይገኛል ተብሏል። በአፋርና በትግራይ አዋሳኝ በዛሬው ዕለትም ጠንካራ ውጊያ እየተደረገ መሆኑ ተሰምተዋል። በርካታ ሺህ አማራ ወጣቶች የክልሉን የጸጥታ ኃይሎች እየተቀላቀሉ መሆኑም ተገልጿል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። የአማራ ልዩ ኃይል ሚሊሻና ፋኖ አማጺውን ባጠረ ጊዜ ውስጥ ለመቅበር ኃይል አሰባስበው ወደ ግንባር አቅንተዋል። አማጺውን መቀጥቀጥም ጀምረዋል። አማጺው በአማራና አፋር ክልል አዲስ ወረራ መፈጸሙን ተከትሎ ጥምር ጦሩ ወደ ማጥቃት መመለሱ ተነግሯል። የአማራ ክልላዊ መንግስት አማጺውን በአጠረ ጊዜ ውስጥ ከክልሉ ጠራርጎ ለማስወጣት አዲስ አቅጣጫ አስቀምጦ ቀልጣፋ ዝግጅት በማድረግ ላይ እንደሚገኝ ተሰምተዋል። የክልሉን ጸጥታ ኃይሎችንም በፍጥነት የማጠናከር ስራ እየተሰራ ይገኛል። የልዩ ኃይል ሚሊሻና ፋኖ አደረጃጀት ላይ በትኩረት እየተሰራ እንደሚገኝ ተገልጿል። በርካታ ሺህ ወጣቶች የጸጥታ ኃይሎቹን ለመቀላቀል ፍላጎት አሳይተው ስልጠና ወስደው እየተመረቁ ይገኛል። ሰሞኑን ብቻ ከአስር ሺህ በላይ ወጣቶች ልዩ ኃይሉንና ፋኖን እንደተቀላቀሉ የመረጃ ምንጮች አስታውቀዋል። ይህም አማጺው በህዝብ ማዕበል ወረራ ለመፈጸም እያደረገ ያለውን ጥረት ለማክሸፍ ያስችላል ተብሏል። በዛሬው ዕለትም በርካታ የልዩ ኃይል ሚሊሻና ፋኖ አባላት ተመርቀዋል። የልዩ ኃይል ተመራቂዎቹ ወራሪውን የህውሃት ኃይል በመደምሰስ የአማራ ህዝብ የሚተማመንብን መመኪያና ኩራቱ መሆናችንን እናስመሰክራለን ብለዋል። ቡድኑ የአማራ ስጋት መሆን በማይችልበት ደረጃ ሳይደርስ ወደ ኋላ እንደማይመለሱ አስታውቀዋል። የፋኖ ተመራቂዎችም የህውሃት አማጺን በመቅበር የአማራ ህዝብ ዳግም በቡድኑ ግፍና ሰቆቋ አይፈጸምበትም ብለዋል። ከዛሬ ጀምሮ የአማራን ህዝብ ለመጠበቅ አማጺውን ድባቅ ለመምታት ድል ለመስራት ቃል እንገባለን ብለዋል። በወልዲያ፣ በደሴ፣ በኮምቦልቻ፣ በሸዋ በርካቶች ፋኖን እየተቀላቀሉ እንደሚገኝ ተነግሯል። በአማጺ ወረራ የወራ ሰውቃና ግፍ የተፈጸመበት ወገኑን የተነጠቀው የአማራ ወጣት በቁጭ ተነሳስቶ ልዩ ኃይልና ፋኖን ተቀላቅሎ ስልጠና ወስዶ አማጺውን መቀጥቀጥ ጀምሯል። የአማራ ወጣት አሁን አምርሯል። በህውሃት ግፍ ዳግም አንገት መድፋት የለም፣ በክንዳችን ህዝባችንን እንጠብቃለን ብሎ ተነስቷል። ይህ በእንዲህ ያለ ጀግኖቹ የአማራ ፋኖና ሚሊሻ በዋጃና ጥሙጋ ከፍተኛ ድል ማግኘታቸው ተገልጿል። የአማጺው መተማመኛ ምሽጉ ተሰብሯል። በርካታ ተዋጊዎቹም ተማርከዋል። ዛሬ ማምሻውን የአማራ የቁርጥ ቀን ልጆች ፋኖና ሚሊሻ በዋጃና ጥሙጋ ግንባር ወራሪው ቡድን ላይ መብረቃዊ ጥቃት በመፈጸም ቁልፍ ቦታዎችን መልሰው መያዛቸው ተገልጿል። ለሰዓታት በቀጠለው ከባድ ውጊያ አማጺው ከባድ ኪሳራ እንዲደርስበት ተደርጓል። 30 የአማጺው ተዋጊ በፋኖና ሚሊሻው በቆረጣ ጉድ ተሰርቶ ተማርኳል። አንድ ታንክንም ከተጠመደበት ጥሎት ፈርጥጧል። በጀግኖቹ በአማራ ልጆችም እጅ ገብቷል። የአማጺው መተማመኛ ምሽግ የሰበረው ፋኖና ሚሊሻው በአሁኑ ሰዓት ገዥ መሬት በመያዝ አማጺውን ከዋጃና ጥሙጋ ለማጽዳት ከፍተኛ ተጋድሎ እያደረገ ይገኛል ተብሏል። አማጺው እየፈራ በሚገጥመው ፋኖ ድባቅ እየተመታ ቁልፍ ቦታውን እየተነጠቀ ተዋጊውን እየተማረከ
እየፈረጠጠ ይገኛል። ቡድኑ በግንባር የፋኖና ሚሊሻን ጠንካራ ምትመቋቋም ሲያከተው በንጹሃን ላይ ግፍ መፈጸሙንም ቀጥሏል። በአማራ ተወላጆች ላይ የንብረት ዘረፋና ውድመቱን አጠናክሮ እንደቀጠለ ተገልጿል። የአከባቢው ህብረተሰብ በአሁኑ ሰዓት በምግብና መድኃኒት እጦት እየተሰቃየ ይገኛል። ነዋሪው ተበልቶ የሚጠገብ ቀርቶ ለአምሮት መወጫ የሚሆነው የለውም ተብሏል። የአማጺው ተዋጊ ግን የዘረፈውን በሬ በግና ዶሮውን ያረደ ጥብስ እየበላ ይገኛል ተብሏል። በሌላ መረጃ አማጺው በአደርቃይ ከተማ ዘረፋውን እንደ አዲስ መጀመሩ ተሰምቷል። የተዘጉ የመንግስት ድርጅቶችና የግለሰብ ሱቆች ተሰብረው እየተዘረፉ ይገኛል። ንብረቱን በተሳቢና በሲኖ ትራክ ተሽከርካሪ ተጭኖ እየወጣ ይገኛል ተብሏል። ቡድኑ ዘረፋውን መፈጸም የጀመረው ከትናንትና ወዲያ ቅዳሜ ዕለት መሆኑ ተገልጿል። የዘረፈውን ንብረት ሲያሸሽ በርካታ ተዋጊውን ማስከትሎ እያወጣ እንደሚገኝ የመረጃ ምንጮች አስታውቀዋል። ምናልባት አማጺው አደርቃይን ዘርፎ ባዶ ካስቀራት በኋላ ጥሏት ሊሄድ ያሰበ ይመስላል ተብሏል። ቡድኑ በአንዳንድ አካባቢዎች ላይ የሚፈልገውን ከወሰደ በኋላ ከዓለምን ውጊያ ለቆ እንደሚወጣ ይታወቃል። አሁንም በተመሳሳይ አማጺው በአደርቃይ ከፍተኛ ዘረፋና ውድመት ከፈጸመ በኋላ ከተማዋን ለቆ ሊወጣ ያሰበ ይመስላል ተብሏል። በአደርቃይ ቡድኑ መውሰድ ያልቻላቸውን የከበዱትን ከባድ ማሽኖችን ጨምሮ ሌሎችንም በማውደም ከጥቅም ውጭ እንዲሆኑ እያደረጋቸው ይገኛል። የባንክ ቤት ኤቲኤሞች ተሰብረዋል። ፋርማሲዎች ተዘርፈዋል። ጤና ጣቢያዎችም ተዘርፈዋል፣ እንዲወድሙ ተደርገዋል። ይህ በእንዲህ ያለ በአፋር ግንባር በዛሬው ዕለትም ጠንካራ ውጊያ እየተደረገ መሆኑ ተገልጿል። አማጺው በአብ አላ ተደጋጋሚ ከባድ መሳሪያ መተኮሱን ተከትሎ ነዋሪው ሙሉ በሙሉ ለማለት በሚያስችል ሁኔታ አካባቢውን ለቆ መውጣቱ ተገልጿል። የክልሉ የጸጥታ ኃይሎች በአሁኑ ሰዓት በቡድኑ ላይ ከፍተኛ የማጥቃት እርምጃ እየወሰዱበት ይገኛል። የክልሉ ኃይል አማጺ ወደፊት ሊያደርገው ያሰበውን እንቅስቃሴ በመከላከል ረገድ የተሳካ ስራ መስራቱ ተገልጿል። በአዋሳኝ የድንበር አካባቢዎቹ ላይ ለደረሱ ጥቃቶች የአፋር ክልል መንግስት እና ህውሃት አንዳቸው ሌላኛውን ተጠያቂ እያደረጉ መሆናቸውንም ቢቢሲ ዘግበዋል። በተኩስ ልውውጡ በንጹሐን ሰዎች ላይ ጉዳት መድረሱንም ሁለቱን ወገኖች ገልጸዋል። የአፋር ክልል ህውሃት በአፋር አብአላ በኩል በንጹሐን ላይ ጥቃት እያደረሰ ነው ሲል ከሰዋል። ህውሃት በበኩሉ የአፋር ልዩ ኃይል በህዝባችን ላይ ተከታታይ ጥቃቶችን እየሰነዘረ ነው ብለዋል። 14 ወራትን ያስቆጠረው ጦርነት የትግራይ ኃይሎች ይዘዋቸው ከነበሩት አፋርና አማራ ክልል ቦታዎች ከወጡ በኋላ ጋብ ብሎ የቆየ ቢሆንም የፌዴራል መንግስት በሚፈጽማቸው ተደጋጋሚ የአየር ጥቃቶች በርካቶች ጉዳት እንደደረሰባቸው ሲገለጽ ቆይተዋል። ይህም በሰሜን ኢትዮጵያ የተከሰተው ጦርነት በሺዎች የሚቆጠሩ ሰዎች ህይወት ስለመቅጠፉና በሚሊዮኖች የሚቆጠሩትን አፈናቅሏል። ከዚህም በተጨማሪ ጦርነት ከፍተኛ የሆኑ የሰብአዊ ቀውሶችን አድርሰዋል። የአፋር ክልል ኮሚኒኬሽን ቢሮ ጽህፈት ቤት ባወጣው መግለጫ የትግራይ ኃይሎች በሰላም ወዳዱ የአፋር ህዝብ ላይ በድጋሚ እያካሄደ ያለውን ጥቃት በአስቸኳይ ማቆም አለበት ብለዋል። ክልሉ ህውሃት በክልበቲ ረሱ ዞን 2 በአብአላ በኩል ከታህሳስ 10 ጀምሮ በተከታታይ እየተኮሰ ባለው ከባድ መሳሪያ ንጹሐን ዜጎችን ጉዳት እያደረሰባቸው መሆኑን አስታውቋል። ህውሃት በክልበቲ ረሱ አብአላና መጋሌ በኩል በተለይ አርብና ቅዳሜ በፈጸማቸው የከባድ መሳሪያ ድብደባዎች በበርካቶች ላይ ጉዳት መድረሱንና በሺዎች የሚቆጠሩ ደግሞ በጥቃቱ ምክንያት ከቤት ንብረታቸው መፈናቀላቸው እንዲሁም በንብረት ላይ ውድመት መድረሱን የክልሉ ኮሚዩኒኬሽን ጽህፈት ቤት በመግለጫው አስታውቋል። ህውሃት በበኩሉ ትናንት ባወጣው መግለጫ የአፋር ልዩ ኃይል በትግራይ ህዝብ ላይ ጥቃቶችን እያደረሰ መሆኑን ገልጸዋል። ትግራይ ውስጥ ተቀስቅሶ ከአንድ ዓመት በላይ የሆነው የሰሜን ኢትዮጵያ ጦርነት ወደ አፋርና አማራ ክልሎች
ከተስፋፋ በኋላ ከዳር ወር ወዲህ ጋብ ብሎ ቆይቷል። ነገር ግን በአማራና በትግራይና በአፋራ ዋሳኛ አካባቢዎች አልፎ አልፎ ግጭቶች እንዳሉ ቢሰማም የመገናኛ አገልግሎቶች በመቋረጣቸው ያለው ሁኔታ ለማወቅ አስቸጋሪ አድርጎታል። የፌደራል መንግስቱ ቀደም ሲል በህውሃት ተይዞ ነበሩ የአፋርና የአማራ አካባቢዎችን በቁጥጥር ስር ካስገባ በኋላ ወታደራዊ ዘመቻውን ወደ ትግራይ ለመቀጠል እንደማይፈልግ በማሳወቅ ሰራዊቱን ባለበት እንዲቆይ ማዘዙ ይታወሳል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።